ጤና ይስጥልን። ሃሌሉያ ነኝ። ዛሬው ቱቶሪያላችን አቴንዳንስ እንዴት ኮንፊገር እናደርጋለን እና አቴንዳንስ እንዴት እንወስዳለን የሚለውን ነገር እንመለከታለን። ኖርማሊ ክላስሩም ውስጥ አቴንዳንስ እንደምንወስደው ሁሉ ኦንላይን ለርኒንጋችንም ላይ እነማን አክቲቭሊ ያሉ ወይም እነማን እዛ ኮርስ ላይ ፓርቲሲፔት አድርገዋል ወይም እዛ ፖርሽን ላይ ፓርቲሲፔት አድርገዋል እነማን አላደረጉም የሚለውን ላይቭ ሴሽን እየሰጠን ሊሆን ይችላል፣ ዲስከሽን ሊኖረን ይችላል፣ ቴክስት ቻት ሊኖረን ይችላል። እነዛን በምናደርግበት ሰዓት ላይ እነማን እንደነበሩ አቴንዳንስ መያዝ እንችላለን። ያንን አቴንዳንስ ግሬድ ማድረግ እንችላለን፣ ግሬድ አለማድረግ እንችላለን። ስለዚህ አቴንዳንሳችን ለመስራት ሁሌም እንደምናደርገው ከስተማይዚንጋችን ኦን መሆን አለብን። ስለዚህ ፔጃችን ከስተማይዝ መሆን ጀመረ ማለት ነው፣ ወይም ደግሞ ኤዲቲንጋችን ኦን ሆነ። ዴን አቴንዳንስ ለምንፈጥርለት ኮርስ እንሄዳለን። ለእያንዳንዱ ኮርስ አንዳንድ አቴንዳንስ ቢኖር ይመረጣል። ለምን? እያንዳንዱ ኮርስ የራሱ የሆነ የ100 ማርክ አሴስመንት ስላለው ማለት ነው። ስለዚህ ለዚህኛው ኮርስ የምንፈልግ ከሆነ ኮርሱ ላይ ክሊክ እናደርጋለን። ኮርሱ ላይ ክሊክ ካደረግን በኋላ አክቲቪቲዎች እንደምንጨምረው ሁሉ መጽሐፎችን፣ ቴክስት ቡኮችን፣ ቪዲዮ እንደምንጨምረው አቴንዳንስ እንጨምራለን ማለት ነው። ስለዚህ በተቻለና አቅም ሁሉ መጀመሪያው አካባቢ ወይም የመጀመሪያው ቶፒክ ላይ አድ አክቲቪቲ ኦር ሪሶርስ እንለዋለን። ይህን በምንልበት ጊዜ የምንጨምራቸው ሪሶርስ እና አክቲቪቲዎች ይመጣሉ። ከነዛ መካከል አንዱ አቴንዳንስ ነው ማለት ነው። ስለዚህ አቴንዳንስን ክሊክ እናደርጋለን። አቴንዳንስ ክሊክ በማድረግ አቴንዳንሳችን እንፈጥራለን ማለት ነው። አቴንዳንስ ስሙን እንሰጠዋለን። ለምሳሌ አቴንዳንስ ብለን ልንተው እንችላለን። አቴንዳንስ ፎር ኤልኤምኤስ ፓርት 1 የኮርሱን ስም መጻፍ እንችላለን። የፈለግነውን ስም መጻፍ ነው። ሴክሽናቸውን መጻፍ እንችላለን። የፈለግነው ፈርስት ይር አካውንቲንግ፣ ሰርድ ይር ኮምፒውተር ሳይንስ፣ የፈለግነው ዲስክሪፕሽን እንሰጠዋለን ለአቴንዳንሱ። አቴንዳንስ ማንዳቶሪ እንደሆነ ተማሪዎች መከታተል እንዳለባቸው እንዲህ የምንፈልጋቸውን ዲስክሪፕሽኖች እንሰጣለን። ይሄ ዲስክሪፕሽን ፊት ለፊቱ ላይ መምጣት ካለበት አቴንዳንስ ኢዝ ማንዳቶሪ ፊት ለፊት ዲስፕሌይ መሆን ካለበት ዲስፕሌይ እናደርጋለን። ለአቴንዳንሱ ግሬድ እንሰጣለን። ከስንት ፖይንት ነው የሚያዘው? ከ100 ፖይንት ይዘን መቀየር እንችላለን። ወይቱን ከፈለግን ከ10 ወደ ፈለግነው መያዝ እንችላለን። ካታጎሪዎች ከዚህ በፊት የተሰሩ ካሉ ከየትኛው ጋር ይሁን፣ በአሳይመንት ግሩፕ፣ በኩዊዝ ወይስ በወርክሾፕ ነው ወይስ ራሱን ችሎ እንደገና ኢቫሉዌት የሚደረግ ነው የሚለውን ካታጎሪ እንሰጣለን። ሌሎች የምንጨምራቸው ለተማሪዎች ቪው ቪዚብል ይሁን አይሁን ሴቲንጎችን መቀየር እንችላለን ማለት ነው። ሌሎች ከአክሰስ ጋር በተያያዙ ከኮምፕሊሽን ጋር በተያያዙ የምንሰጣቸው ሴቲንጎች ካሉ እነሱን እንሰጥና ሴቭ እንላለን ማለት ነው። ይህም በምናደርግበት ጊዜ አቴንዳንሱ ተፈጥሯል። አቴንዳንሳችን ተፈጥሯል። አቴንዳንስ ፎር ኤልኤምኤስ ፓርት 1 ክሊክ አደርጋለሁ። አቴንዳንሱን እንደምትመለከቱት አቴንዳንሱ ተፈጥሯል። ነገር ግን ምንም ሴሽን የለኝም። ሴሽኑን ብንመለከት መቼ ነው አቴንዳንስ የሚወሰደው? ምንም ነገር የለም። ስለዚህ ሴሽኖችን እንጨምራለን። መቼ አቴንዳንስ መውሰድ እንዳለብን፣ መቼ እንደምንወስድ ግልጽ ካልሆነ አቴንዳንሱ ሬዲ አይሆንም። ስለዚህ መቼ ነው የምንወስደው የሚለውን ነገር እንወስዳለን። ስለዚህ ዴት እናስቀምጥለታለን። የዛሬው ቀን ከሆነ ዛሬ ነው አቴንዳንሱ። ከስንት ሰዓት እስከ ስንት ሰዓት? ስለዚህ በግምት 4 ሰዓት የምንጀምር ከሆነ 4 ሰዓት እስከ 5 ሰዓት ከሆነ ክላሳችን ከ4 ሰዓት እስከ 5 ሰዓት ይህንን ብለን አድ ማድረግ እንችላለን። ከ4 ሰዓት እስከ 5 ሰዓት ብለን አድ ካደረግነው ግን ይህ አቴንዳንስ የአንድ ቀን አቴንዳንስ ብቻ ሆኖ ነው የሚቀረው። ያ ማለት ምንድን ነው? በዚች ስፔሲፊክ ቀን ነው የምንወስደው። አንዳንዴ ኤግዛሞች ሊኖሩ ይችላሉ፣ ለየት ያሉ ሴሽኖች ሊሆኑ ይችላሉ። ለነዛ ሴሽኖች ወይም ኩይዞች ለየት ያለ አቴንዳንስ አብረን አታች ማድረግ እንችላለን። ለምሳሌ ኮርሳችን ላይ መተን ቻፕተር 2 ላይ ኩይዝ ካለን ከቻፕተር 2 ኩይዝ ጋር አቴንዳንስ መጨመር ካስፈለገን አቴንዳንስ እንጨምራለን። ያለዛ ግን ሙሉ ኮርሱን መማር ማስተማር ሂደቱ ላይ ባለበት ሁኔታ አቴንዳንስ መፍጠር የምንፈልግ ከሆነ የአንድ ቀን ብቻ አይሆንም። ኮርሱ የ1 ወር ኮርስ ሊሆን ይችላል፣ የ2 ወር ኮርስ ሊሆን ይችላል፣ የሴሚስተር ሊሆን ይችላል። ስለዚህ የአንዲት ቀን ብቻ ሰጥተን አቴንዳንሱን ክሬት ከምናደርግ ይልቅ መልቲፕል ሴሽን እናደርገዋለን ማለት ነው። ያ ማለት ሴሚስተር ቤዝድ ኮርስ ሆነ ወይም ብሎክ የሚሰጥም ከሆነ በብሎክ መልቲፕል ሴሽን ላይ ሪፒት የምትል ነገር አለች። ሪፒት ሴሽን እንለዋለን።
ይሄ ሴሽን ሳምንቱን ሙሉ ካለ ሳምንቱን ሙሉ በሳምንት 3 ቀን ከሆነ የሚሰጠው በሳምንት 3 ቀን ሪፒት ኤቭሪ ዊክ ነው 2 ዊክ በየ2 ሳምንቱ በየ3 ሳምንቱ ሊሆን ይችላል በየሳምንቱ ከሆነ በየሳምንቱ ሪፒል አንቲል የሁለት ወር ኮርስ ከሆነ አሁን ጁላይ ላይ ነው ያለው ስለዚህ ሴፕቴምበር ድረስ ይሄዳል ማለት ነው የአንድ ወር ኮርስ ከሆነ እስከ ኦገስት የሁለት ሳምንት ኮርስ ከሆነ ጁላይን እየጨረስኩኝ ነው ስለዚህ ኦገስት ላይ ሄድና 14 ቀን ደምርበታለሁ ኦልሞስት 10 ይመጣል ማለት ነው ስለዚህ ሪፒት አንቲል 10 ኦገስት በሁለት ሳምንት ያልቃል ማለት ነው ሶ 3 ቀን በሳምንት በሁለት ሳምንት የሚሰጥ አጭር ኮርስ ሊሆን ይችላል ወይም በውክሎ ተማሪዎች አቴንዳንሳቸውን ሪካርድ ማድረግ ካለብኝ አለው ያለዛ ተወዋለሁ መምሩ አቴንዳንሱን ያዝ አድብ ይወጣለሁ ማለት ነው አሁን ሴሽኖችን ሰራን በሁለት ሳምንት ውስጥ የሚያልቅ አቴንዳንስ ስለዚህ በሁለት ሳምንት ውስጥ ይሄው አቴንዳንስ ያለ መንday wednesday friday መንday wednesday friday እና መጨረሻው መንday 14 ቀን ስለቆጠረ ማለት ነው ስለዚህ በእነዚህ ቀኖች ውስጥ የሚያልቅ አቴንዳንስ ሰርቻለሁኝ አሁን አቴንዳንስ ኦልሬዲ ስለተፈጠረ ከዚህ በኋላ አቴንዳንሲን መያዝ ይችላል ማለት ነው ስለዚህ ለምንፈልጋቸው ኮርሶች የምንፈልገውን አቴንዳንስ በዚህ መልክ መፍጠር አለብን ምንም ኦንላይን ለርኒንግ ማኔጅመንት ሲስተም ቢሆንም ተማሪዎች መቼ ተማሩ ምንድነው የሚለውን ነገር በዚህ መልክ ማኔጅ እናደርጋለን ማለት ነው ሌላው ከአቴንዳንስ ጋር ተያይዞ የሚመጣው አቴንዳንሱን ፈጠር ነው ሴሽን ሰጠ ነው የሚቀጥለው ነገር የሚሆነው ምንድነው እንዴት አቴንዳንስ እንያዝ ነው ተማሪዎቻችን ላይ እንዴት አቴንዳንስ እንያዝ ይህን ነገር ለማለት ነው ልክ እንደዚህ ኮርሱ ላይ ከመጣን በኋላ ወይም ደግሞ ተመልሰን ኮርሱ ላይ ከገባን በኋላ አቴንዳንስ የሚለውን ነገር እናገኘዋለን ለምሳሌ ኮርሴ ላይ ተመለስኩኝ አቴንዳንስ የሚለውን ነገር አገኘዋለሁ ማለት ነው ወደ ነበርኩበት መልስ አቴንዳንስ የሚለውን ሳገኘው እዚህ ጋር አሮ ምልክቶች አሉ ስለዚህ ኦልሬዲ ፕላይ እንደምንለው ሁሉ ወደ አቴንዳንስ ጋር ስለዚህ ለምሳሌ በዚህ ቀን አቴንዳንስ የምወስድ ከሆነ ይሄን አቴንዳንስ ክሊክ አደርገዋለሁ ማለት ነው ይሄን አቴንዳንስ ክሊክ ሳደርግ ለኮርሱ የተመደቡ ተማሪዎች ዝርዝር ይመጣልኛል እንደምትመለከቱት ስቱደንት 1 ስቱደንት 3 ስቱደንት 2 ለዚህ ኮርስ የተመደቡ ተማሪዎች ናቸው ወይም ፓርቲሲፓንቶቻችን ናቸው ማለት ነው እነዚህ ፓርቲሲፓንቶች አሉ እነዚህ ፓርቲሲፓንቶች ፕሬዘንት ከሆኑ ፕሬዘንት ናቸው ሌት ከሆኑ ሌት ኤክስኪዩዝ ካላቸው ኤክስኪዩዝ ነው አብሰንት ከሆኑ አብሰንት ስለዚህ ለእያንዳንዱ ፕሬዘንት ለሆነ ተማሪ 2 ፖይንት ከሆነ 2 ፖይንት ነው አቴንዳንሳችን ስታተሱን መቀየር እንችላለን ወይም ሴት ማድረግ እንችላለን በመንፈልገው መልክ ኤዲት ማድረግ እንችላለን እኛ ስለዚህ ያ የፈለግነው ማርክ ምን ያህል ይሆን የሚለውን ነገር በዚህ መልክ ኤዲት ማድረግ እንችላለን ስታተስ ሴት ላይ ስንሄድ ፕሬዘንት ለሆኑ ተማሪዎች 2 ማርክ ነው የሚል መቀየር እንችላለን ሌት ለሆኑ ተማሪዎች 1 ማርክ ኤክስኪዩዝ ላልናቸው በተለያየ ኬዝ ታመው የሆነ ነገር 1 ማርክ አብሰንት የሆነ ተማሪ ምንም ማርክ የለውም እነዚህን አክሮኒሞችን ወይም ምህጻረ ቃላቸውን መቀየር እንችላለን ዲስክሪፕሽናቸውን መቀየር እንችላለን አቴንዳንሱ ላይ ስታተስ የሚለውን ክሊክ በማድረግ ማለት ነው ስለዚህ ስታተስ ሴቱን መቀየር እንችላለን ያለበለዛ ባለው ላይ አቴንዳንስ እንወስዳለን ማለት ነው ስለዚህ አቴንዳንስ መውሰድ የፈለኩበት ቀን አለ አንደኛው ተማሪ ፕሬዘንት ነው ሁለተኛው ተማሪ ሌት ነው ሶስተኛው ተማሪ አልመጣም ያልመጣበት ምክንያት ካላወቅ ነው አንነውን ብለን ልንጽፍ እንችላለን ወይም ነግሮን ወይም በሆነ ነገር ከሆነ ምክንያት ሌት የሆነው ተማሪ ለምን ሌት እንደሆነ ሪማርክ መጻፍ እንችላለን ኤክስኪዩዝ ከጠየቁ ለምን ኤክስኪዩዝ ሆኑ የሚሉትን ነገርም እንዲሁ መጻፍ እንችላለን ማለት ነው ስለዚህ ሴቭ አቴንዳንስ ብለን እንሄዳለን ማለት ነው ይሄን በምንልበት ጊዜ አውቶማቲካሊ ለተማሪዎቹ ቀደም ባየነው በዚህ ስኬል መሰረት ፖይንት ይሰጣቸዋል ወይም ፖይንታቸው እየተደመረ ይሄዳል ስለዚህ at the end of the semester or at the end of the course የሚፈልጉትን ያክል አቴንዳንስ ፓርቲሲፔት ባደረጉት ልክ ማርክ አላቸው ማለት ነው አሁን አቴንዳንሳችን ላይ በምንመለስበት ጊዜ ሁሉም ሴሽኖች አሉ ከነዛ ውስጥ እዚህኛው ላይ እንደምትመለከቱት ሊንክ ምልክት አለ ያ ማለት አቴንዳንስ ወስጃለሁ ስለዚህ ይሄን አቴንዳንስ ኤዲት ማድረግ እችላለሁ ሌሎቹ ላይ ስንሄድ እንደምታዩት ምንም ምልክት የለኝም ያ ማለት ሊንክድ አይደለም ወይም አቴንዳንስ አልወሰድኩም ማለት ነው ስለዚህ አቴንዳንስን የወሰድኩበት ላይ እዚህ ክሊክ ማድረግ እችላለሁ ያለዛ በቀኝ በኩል ካሉት እዚህ የምትመለከቱት ላይ አረንጓዴ ለየት ያለች ምልክት አለች ቼንጅ አቴንዳንስ ማለት እችላለሁ ስለዚህ እዚህም ላይ ክሊክ አድርጌ አቴንዳንስን ቼንጅ ማድረግ እችላለሁ ስለዚህ አንድ ተማሪ ሌት የነበረው በእኛ ወይ እያስተማር በነበርበት ሰዓት ስላላየነው ነው እንጂ መጀመሪያ ገብቼ ነበረ አልነበርኩም የሆነ ሪዝን ቢያመጣ ይሄንን ማርክን ቀየረና ሴቭ ብለን እንወጣለን ማለት ነው
ይህንን በምናደርግበት ጊዜ አውቶማቲካሊ ተማሪዎቹ አቴንዳንሳቸውን ወስደናል። በዚህ አይነት የሴሚስተሩን በሙሉ እየተከታተልን እናያለን ማለት ነው። ግሬዳቸውን ማየት በምንፈልግበት ጊዜ የተማሪዎቹን ግሬድ አንድ ባንድ መመልከት እንችላለን። ከዛ ውስጥ የአቴንዳንስን ግሬድ ማየት የምንፈልግ ከሆነ አቴንዳንስ ግሬዳቸውን አቴንዳንስ የሚለው የተፈጠረበት ቦታ ላይ ሄደን ማየት እንችላለን ማለት ነው። እስኪ ወደ መጨረሻ አካባቢ ልሄድ። አቴንዳንስ ፎር ኤልኤምኤስ የሚላለኝ አቴንዳንስ ማየት ከፈለግኩኝ በዚህ ሄዷል። እንደገና ወደ አቴንዳንሳቸው መጥቼ ማየት እችላለሁ ማለት ነው። የእያንዳንዱን ተማሪ አቴንዳንስ ምን ሆነ፣ ምን ያህል ያዘ፣ እንዴት ሆነ የሚለውን ነገር መመልከት እንችላለን። ተመልሰን ኤዲት ማድረግ የምንፈልግ ከሆነ ኤዲት ማድረግ እንችላለን ማለት ነው። በዚህ መልክ አቴንዳንሳቸውን ማኔጅ ማድረግ እንችላለን። ስለዚህ የዛሬው ቱቶሪያላችን አቴንዳንስ እንዴት እንፈጥራለን፣ ለፈጠርነው አቴንዳንስ እንዴት ማርክ እንሞላለን የሚል ነበር። በሚቀጥለው ቪዲዮ ቱቶሪያል እስከምንገናኝ ሰላም ቆዩ።